o mi bwara gwer dero tu metta bu do mi bwara kan twal ma ያይና አባት ማለት ይሄ እንደ አባት ያሳደጉኝ ለማለት ነው። አይ የዘንድሮ ሽንኩርት ሲገዛት ሲላጥና አቃጥሎ አይገርም አይገርም ለራስ ተፍ ያቃጥልሽ። ይሄ ሁሉ ሽንኩርት ግን ለምንድን ነው ጋሽ ተጨማሪ ሽንኩርት ግን ይገዛል? ገዘገዝ ያወርድሽ ታች ገዘገዝ ነው እኮ ማፈር። አዎ በግ እኮ አንድ ብልት ነው ያለው ለሁላችንም አይበቃም። አሃ በዚህ በግ ጉዳይ አንተ ምጅ አለበት ማለት ነው። ምንድነው መቀባጠሪው? ችግራችን እኮ ይሄ ነው። እንዳንተ የተሳሳተ አቋም ይዘው ተው ይሄ ነገር ልክ አይደለም ሲባሉ ከአቋሜ ዝንፍ አልልም በሚሉ ሰዎች እኮ ነው ችግር እየተፈጠረብን ያለው። የምን ጠጋ ጠጋ ነው? ምን ነው ደርሶ ዝነኛ ልሁን አብሳ ደግሞ አገኘው ላይ አጣጥፋ አዘርዘር ቆጥብሽ ለ40 60 ነው አይደለም ለ80 ነው እንጂ እሱ ቢጠፋፉ ከማይጠፋላ አባቴ